እኔ ቤት የነበረ ስልክ ሰዎቹ ቤቱን ወደ ሆቴል ሲቀይሩ ስልኩን አነሱት። ካናዳ መግባቱን አንዴ ደውሉልኛል። መጨረሻ ደውለ አንቺ እህቶች የሆነ እምነት ነው መሰለኝ እዛ ሆኖ ይጮዋሉ ይጨፍራሉ። እኔ ከእህቶች ጋር ተስማምቼ የምኖር አይመስልኝ። እኔና የሱ ነገር መቼም ከሰላሳ ዓመት በኋላ ይሆናል ብለህ አትጠብቅ በሱ በኩል። እኔ ግን ምስኪኗ እየጠበቅኩት ነበር። መልኬን ሳላይ ምንን ሳላይ ልጅነቴን ሳላቅ ነው ልጄን ያሳደግ። መንገድ ላይ ቆሜ በጫማዬም በመርፌ ሰፍቼ የሄድኩበት ቀን አለ። የተጋባንበትን ቼን ያ ቃል የገዛለኝን ወርቅ እሱን ሸጬ ነው መንጃ ፍቃድ ያስተማር። እሱን እያስተማርኩ እኔ ማር ነበር። አውቶቢስ ተራው ወንጌል በእግሬ እየሄድኩ ነበር ማር ስሮጥ መጥቼ ምሳውን አሙቄ ከሌለም ሰርቼ ተዳፍቼ እሱ ስትመጣ ምሳውን አብልቼ የተቋጠረ ምሳ እንዳይበላ። ዮሐንስ እኔ ከዚህ በኋላ ከአንተ ምንም አልፈልግም፣ ግን ልጄ ያገኝ አባት አለኝ ይበል። ማግባት አለ ደርሷል፣ እጮኛ አለችው። ማነህ አንተ? እህቱን እሱ እንደሆነ የሚያገባ መቅደስ መኮንን ተሻለ እባላለሁ። የመጣሁት ዮሐንስ አልፎም የሚባል የልጄን አባት ፍለጋ ነው። መጀመሪያ የተለያየ ነው። እናቱ ጣሊያን ሀገር ትኖር ነበረ። እኔ ልጄን ወልጄ በቃ ከክርስትና ልናስነሳ አሰላ ሄድን። ከሱ ጋር ቤተሰቦች አሰላ ናቸው እና እዛ ሄደን ክርስትና አስነስተን ስንመጣ ቪዛው መጣለት። ከዛ ሄደ ጣሊያን። ጣሊያን ሄደ ስንኖር ሲደውልልኝ እኔም ስደውልለት በሳንቲምም እየላከ ሲረዳኝ ልጄን ቁጭ ብዬ እያሳደኩ በዛ መሀል እኔም ስራ ተውኩ። አንቶኒዮ የሚባል ጨርቃጨርቅ ፋብሪካ ልብስ አምራች ጣሊያን ነበር። እኔ ከእሱ ጋር ነበርና የምሰራው። ኢህአዴጎች ሲገቡ አባረሩት። እሱን ሲያባረሩት እኔም ስራ አጣሁ። ያው ልጅ ወልጄ አለሁኝ ቁጭ አልኩኝ ቤት እና በቃ ተቀምጠሽ ልጁን አሳድጊ አለኝ። እያሳደግኩ እያለሁ እስከ አራት አመቱ ድረስ ይረዳኝ ነበር። 84 ጳጉሜ 1 ነው የሄደው። እናቱ እዛ ስላለች ነው የወሰደችው። እናቱ እዛ ነው ነዋሪነቷ የነበረው። ከዛ ስትኖር ሞተች እናቲቱ። እናቲቱ ስትሞት እህቶቹ ካናዳ አሉ። በቃ እናታችን ከሞተች ና ወደኛ ብለው ወደ እነሱ ወሰደ። ካናዳ መግባቱን አንዴ ደውሉልኛል። ካናዳ ገባውኝ እህቶቼ ጋር እና እዛው አፓርታማ ላይ ቤት ተከራይቶ አስቀምጠውኛል አሉ። ሁለት እህቶች እነሱ ጋር ነው እየኖርክ ያለሁት አለኝ። ከዛ አንዴ ወር ሁለቴ ደወለ። ከዛ ጠፋ። ጥረው ግረው ደክመው የያዙትን ጥሪት ሊያውሉት ሲያስቡ እንዲህ በአማረ ቤት አይካን ሪሊቲ በዋሽንግተን በሜሪላንድ ቨርጂኒያ ከጎኑ አለን። 571-278-0300 ወይም በቢሮ ቁጥራችን 703-658-3999 ላግጀሪ ካንዶ ታውንሃውስ እንደ ፍላጎቶ አቅምን በማከል ቤቶችን በመሸጥም ይሁን በማጋዛት የ20 ዓመት የሥራ ልምድ ያለው ለ11 ዓመታት በኖርዝ ቨርጂኒያ ታፕ ፕሮዲውሰር የሆነው አሌክስ እያለ ቤቴን እንዴት እሸጠዋለሁ ቤቴንስ እንዴት እገዛለሁ ብለው አይጨነቁ። ይህንን ማስታወቂያ አይቶ ቤት የሸጠ ቤት የገዛ በቻናላችን ስም $500 ሽልማት አለው። ስራው አስተማማኝ፣ ቤቶቹ ኳሊቲ፣ የሁልጊዜ ምርጫ አይካን ሪሊቲ። እንዴት ተገናኘን? እሱ አስመራ ባራቶሎ ፋብሪካ ጨርቃጨርቅ ፋብሪካ ውስጥ ነበር የሚሰራ። እኔ ደግሞ እንደነገርኩ አዲስ አበባ ፋብሪካ ነበር የምሰራው ከፈረንጆች ከነ አንቶኒዮ ጋር ያስታውሳል። እሱንም ያስመጡት ከአስመራ እነሱ ናቸው አመጡት። ያው እዛ ተገናኘን። ሙኒክ ሆቴል አልጋ ይዘን እንኖር ነበር። በኋላም ቤት ተከራይተን አዲሱ ሰፈር የሚባል ቤት ተከራይተን ስንኖር አቢ ልጄ ተረገዘ። ያኔ ማብረን ነበር ወልጄ ስወልድ አሰላ ነው የወለድኩት። ይሄ ሁሉ ምልክት እንዲሆነው ነው የምነግረው እና አሰላ መጣ ወልጄ ጠየቀኝ። ክርስትና ቀንም መጣ። ክርስትናውን ቆሞ የልጁን አስነሳ። ከዛ በኋላ እናቲቱ ቪዛውን ላከች። ቪዛውን ስትልክ በቃ ቪዛው መጥቶልኛል መሄዴ ነው ሲለኝ ሂድ አልኩት። እኔ እንደውም በደንብ ሳልጠና ነው ከአራስ ቤት መጥቼ አዲስ አበባ ያው ሸኘሁት ወደ ጣሊያን። በፖስታ የምንገናኝ ነበር፣ እንጻጻፍ ነበረ። እቃም በፖስታ ቤት አንድ ጊዜ ልኮልኛል ጫማ ውስጥ ብር አድርጎ ያ ሁሉ ነገር ነበር እና በቃ የኔና የሱ መለያየት የሆነው በሁለት ነገር ይመስለኛል። አንደኛ ኢትዮ ኤርትራ ጦርነት ግንኙነታችን እናቆመ። እንደገና እኔ ቤት የነበረ ስልክ ድሮ ሞባይል የለም የቤት ስልክ ነበር። ሰዎቹ ቤቱን ወደ ሆቴል ሲቀይሩ ስልኩን አነሱት። ከዛ በኋላ በቃ መገናኘት ጠፋ። እኔም ያው ተስፋ ሳልቆርጥ እስከዛሬ እየጠበኩት ነው ያለሁት እና ያው በቃ ሰው ፕሮሚስ ገብቶልህ እንደሚሄደው እንትን ድረስ ሄደናል። ሳንወልድ ቃል ኪዳን የተገባባ ነው። ቁልቢ ገብርኤል ሄደን ነው ቁልቢ ገብርኤል ሄደን ቃል ኪዳን ተገባብተን ነው የሄደው። ደውልልኝ ነበር ባልኩ ስልክ፣ የቤተሰብ ስልክ ነው ግቢ ውስጥ
بس يدول اللي نبر بريلك اللي نبر عايزوش اللي نبر بات عم رجم ساعة النورة نبر الناتي يوم سيموت الناتي موتش بلو دول اللي بات عم عزنكوين من دم مارك راقبتون يالاون الناتي هوسبيتال بات عم استامي ميات موتش بني يالا كذا هتوتشو ككندا نابك أودني أبلو لا كلني تكيد لك أولني على مهدين وعلي ناتون ككبر أبوها لا كذا بقى كندا يلا ميدا وللي نبر سنتي بيمل كلني أكل جن إميريس لينو يتقارض بس وديه تقارض إني الناس سكون من الناس بات أمي تقارض أو كندا نو كندا ككبر ولا نورايد لا نيالكم إني أهون يملو إني كسو بيسان مفلك سوايد لهم لجوم درسوات እግዚአብሔር ይመስገን የተባረከ ልጅ ተወልዷል ቀደም እንደነገርኩ ዲያቆን ነው የራሱን ስራ ይሰራል መንጃ ፈቃድ መምህር ነው በትርፍ ሰዓቱ ደላላ ነው የመኪናዎች ይደልላል ይሸጣል ለሰው የተረፈ ልጅ ነው እኛ አሁን ከሱ ምንም አንፈልግም ግን የማንነት ጥያቄ አለ በእናንተ ላይ ስለዚህ ባቢዬ ዝም ብሎ ከሜዳ የተወለደ ሳይሆን ከሰው የተወለደ በቃ ማአባቱን የሚያቅ ልጅ እንዲሆን ነው መፈልገውና ካለ ልጁን ቢያየው የኔ እና እሱ ነገር መቼም ከ30 አመት በኋላ ይሆናል ብለህ አጠብቅም ነው ከዛ በኋላ ብዙ ነገር ሊፈጠሩ ይችላል በሱ በኩል እኔ ግን ምስኪኗ እየጠበቅኩት ነበርኩ ልጅ በማሳደጉ ስንቱ ጣውረድ አይቼ ኑሮ እንዴት ይከብዳል ቤተሰብ የጠበቀ እኔ ያለ ባለመሆን ያወርዳል ብዙ ነገር አለ ብዙ ብዙ ታውራዶች ናይቼ ነው ገና አን እግዚአብሔር ይመስገን ልጅን ባርኮልኛል እግዚአብሔር እንኳን ለኔ ለሰው የሚተርፍ ልጅ ሆኗል ባሁን ሰዓትና እግዚአብሔር ይመስገን አሁን እኔ የምለው እሱ ልጁን ያግኝ የኔ ነገር አክትማል ከዚህ በኋላ ወደ እግዚአብሔር መሄድ እንጂ ትርፍ የለም እና ዮሐንስ ባክ ካለ ልጅ ያግኝ እኔ ሌላ ካንተ እኔ ምንም እንብጣብቆም እፈልገውም ነገር የለኝም ህይወቴ ተስተካክሏል ሰው ይወርቃል ይነሳል እኔ አሁን ተነስቻለሁ ክብር ይስፋ ለፈጣሪ እኔን ምስዋት ከፍዬ እንዳሳደግኩት ያቃልና ጓደኞቼ ቤተሰብ አግቢ ብሎ ባል ይመጣል ኖ እኔ ልጄ የሰው አባት አያየውም አንዴ ህይወቴን አበላሽቻለሁ ምስዋት መክፈል ያለብኝ ለልጄ ብዬ ወሰንኩ ልጅነት ሰው ነኝ እግዚአብሔር በሚያውቀው እንዲህ ብዬ ሰው ሳላይ ነው እስከዛሬ ያለው እሱ ግን ያ ነገር ይሰማል ገባ እና አንዳንድ ጊዜ ሳናገርማ ያ ክፉን ቀን ባንቺ ለዚህ ደርሻለሁኝ ከዚህ በኋላ ይላል ግን ውስጡ ምንም ቢሆን መጠየቁ አይቀርም የማንነት ጥያቄ ከባድ ነው እንጂ አቤ ዲያቆን ነው መንጃ ፍቃድ መምህር ነው በትርፍ ሰዓቱ ደላላ ነው መኪና ይደልላል ጓደኞቹ ጥሩ ጥሩ ጓደኞች አሉት ግሩፓቸው በጣም መልካም ግሩፕ ነው ይሰራሉ ቁጭ አይሉም እንደ ዘመኑ ልጠጣ ለቃም ላጭስ የሚሉ አይደሉም ስፔሻሊስቱ ሲጃራ ምን እንደሆነ ጫት ምን እንደሆነ ማቅ ልጅ ነው በትርፍ ሰዓቱ አገልግሎቱ በተክርስቲያን ውስጥ ነው ቢያገኘው እነት ነው ምልህ ሌላ ሰው የኔ በሆነ የሚሉት ነው ምሳሌ አርገው ልጆቻቸውን ቆጥተው እኔ ልጅ ጋምጥቶ እስቲ ምከርልን ይሄ ልጅ እንዲሆነብን የሚሉ ናቸው ቤተሰቦቻችን ያ ክርስቲያን ጎቶቹ ልጆች ምከር የሚባል ልጅ ነው ሰው ሁሉ የሚገርመው ምንድነው በቃ በጣም ነው ወንድሞቼ ለውጭ እንላከሽ ይሄው የፈረደበት አረብ ሀገር አምጪኛን ያዘው ሲሉ ነው ማንንም ለልጅ እናቱናል አባቱን አጣ ደሞ እኔን ይጣብዬ ብር እንኳን አላጓጓኝም አንድ ካምፓኒ ስራ ተገኝቶልኝ ለኡነን ነው ምል ንጉሶች ቤት ነበር የተገኘልኝ አንድ ዘመድ አለችኝ ዱባይ እሷ በቃ ወስጄ እዛ ላስገባ ሻምጭልኛ ብሎኛል ደላላው እዛ ቤት የሚገባ የራሳችን ሰው እናስገባ ዘመዴ ነው ሱዳኔ ባሏ ሱዳኔ ነውና የባሏ ወንድም ነው እና የራስሽን ሰው አምጭና እንጠቀም ብሎኛል እባክሽ አለኝ ነው አልኳት ከዛ መጣ ይሄ ቲኬቱን ምን ነው አረ በፍጹም ነው ያኔ 9 10 አመት ልጅ ነው በዚህ እድሜው ጥዬ ሄጄ አባት የለው እሱን ጥዬ ሄጄ ሰው ቤት ማን ቤት ነው የሚደላው ብንራብን ብንጣማ እኛው ነን ቢያንስ የኔን ማየት ተስፋው ነው ብዬ ነው የቀረሁት እና በኔ ቦታ ሄደች መጣ ፎቅ ሰራች ምን አለች ግን እኔ ከፎቅ በላይ ሰው ገነባ ልጆቿ ተበላሹ እሷ ግን ፎቅ ሰራች ነው እኔ ግን ፎቁ ቀረ ልጄን ባረኩ የተባረከ ልጅ ሰጠኝና አልቀናም በዛ ኬዝ ይገርማል እኔ በአንዳንድ ጊዜ በእውነት ነው የምልህ ምሳስ ሰጥ ካነሰ ጾሜን ውዬ ለልጄ ራቱን ሰጥቼው እኔ ጾሜን አድር ነበር ምሳስ አልበላ ራስ አልበላ በጣም ክፉ ጊዜን አሳልፌያለሁ ዘመዶችን ትቀየማለህ አንተ ዲ ስታሳደግ ዴ ከሌ እንዲህ ነበር እንዴ ለኔ ትላለህ አውቶቢስ ተራ ከጎጃም ወርዶ ዘመድ
እኔ ላለማናገር ታክሲ ይዞ ይሄዳል ነው ያንን ያለ ወረደ ነገር ታያለ ቤተሰብ ውስጥ እናት የወለደች እናት ካልሰጣት አትወድ ነው እናት ጊዜው እና ልጄን በኢየሱስ መንገድ ላይ ቆሜ በጫማዬን በመርፌ ሰፍቼ የሄድኩበት ቀን አለኝ ተበጥሶ ማለት ነው የወረዳ ወርጄ በጣም የመጨረሻውን ስራ ሰርቼ ነው ልጄን ያሳደኩት እና እንደኔ ለፍቶ ያሳደገ በልጁ ይጠቀም እንደኔ ተጎሳቆለ መልኬን ሳላይ ምኔን ሳላይ ልጅነቴን ሳላቅ ነው ልጄን ያሳደኩት ተርቤ ተጠምቼ ነው ያሳደኩት የሰው መሶብ አላይም ልጄ ብዬ ጥሩ ጥሩ ቤተሰብ አለኝ የፋብሪካ ባለቤት አጎት አለኝ ግን እነሱ ቤት እንኳን እጅ አንድ ቀን ቸገረኝ ብዬ ተናግሬ አላውቅም። ሁሌ ሚካኤል ቅርቤ ነው፣ አዲሱ ሚካኤል ቅርቤ ነው እና ሁሌ የእጆችን ሰዓት አታጣኝም ነበር። እሱ ትንሽ ነው ድክ ድክ ይላል፣ አለባበሰው አጥበውና ይሮጣል ግቢ ውስጥ። እኔ ቁጭ ብዬ ጌታ ሆይ አደራህን በቃ እኔ አንድ ህይወቴን አበላሽቻለሁ፣ ምን ፈላጊህ ይኖራል በዛን ሰዓት መርጠህ የቱ ይሻላል ብለህ ነው የምትወርቅ። ግን ልጄን ባርክልኝ፣ በቃ ረሃቤን፣ ጥማቴን፣ ልፋቴን፣ ድካሜን አንተ ብቻ ተመልከትል ነበር እና ይሄ አሁን ከእናንተ ጋር ያገናኘኝ ዲያቆን ነበር፣ የራጉኤል ዲያቆን እና በቃ ማሙሽ ነው የምንለው ቤቱ፣ እዛ ውጭ ውቤ ነው ስሙና ማሙሽ እየለዋለሁ እንዳላጣው እባክህ ራጉኤል እየወሰድክ እዛ አቆይልኝ እለዋለሁ። እሺ ብሎ አንጠልጥሎ ወስዶ እሱ ቅዳሴ እንትን ሲል እሱ የህፃናት ክፍል ምናምን ቅዳሜና እሑድ እኔ እጁን ይዤ እጅ አስገብቼ ጨርሶ እስከሚወጡ 4 ሰዓት የሚጫወቱ 3 ሰዓት የሚጫወቱ ያለምንም ስራ ቁጭ ብዬ እዛ ቤት ውስጥ ክርስቲያን ጠብቄ እጁን ይዤ ወደ ቤት እመጣለሁ። ከፍ ሲልልኝም አሻግርና ግቢ አስገብቼው የሰፈር ልጆች አሉ የቤተ ክርስቲያን ልጆች እባካቸው አሻግሩልኝ ታክሲውን ብዬ ቤት እመጣለሁ። እንዲህ እያልኩ ሰንበት ትምህርት ቤት ተማረልኝ ምናምን እና ድቁና ያዘልኝ። ከዛ በኋላ ተነፈስኩ። ያቺ እሳቷን እድሜውን እንዲህ ይዤው አለፍኩኝና ተነፈስኩ። አደገልኝ። ማሲክ ውጤት አልመጣ ሲለው የተጋባንበትን ቼን ያውቃል የገዛለኝን ወርቅ እሱን ሸጬ ነው መንጃ ፍቃድ ያስተማርኩት አስተማርኩ። ከዛ አፕሩቫል አሁን አወጣሁለት። ከዛ የሆነ ነገር ተባለ መንጃ ፍቃድ መምህር እንዲሆን አደረኩት ያቅሜን። ይገርማል። አንድ ታሪክ ልንገር። ኮቪድ የመጣ ጊዜ አመመኝ። ከዛ እንደ ቀላል ሐኪም ቤት ራሴ ምን ሲያመኝ ሲሄድ ኮቪድ ስመረመር ኮቪድ ነው አለ። መንጃ ፈቃዱን ቦርድ ላይ አስቀምጦ ነው የመጣ። በቃ ኢሚዲየትሊ ቁልፉን አስቀምጦ ጓደኛው አለ፣ አንድ የተባረከ ጓደኛ አለ፣ እሱ ነው መኪናውን ራሱ ከመንገድ ዳር አውጥቶ አቁሞ የጠበቀው። ኢሚዲየትሊ ቤት ነበር። ዳባ ምን ሆንክ ስለ ምን ማለት ነው አለኝ። ከሰላያ ይዞ አጠገቤ ነበር አጥሚት አፍልቶ የሚሰጠኝ። ደማ እኔ ላንቺ ይሄ እኮ ትንሹ ነገሬ ነው። አረ ትያዛለህ ስል ያንቺን ክፉ ከማይ እኔ ብቀድም ነው የሚሻለኝ ይለኝ ነበር። እና እያመመኝ ቆሜ እሄድለት ነበር። ያንቀጠቅጠኝ ይሄው ደህና ነኝ ቆሜ ያለው በቃ እያልኩ ያንን ያህል ነው ለእኔም አሁን እሱ መስዋዕት እየከፈለ ያለው። በእውነቱ ልንገር አሁን እንኳን ብዙ ላንቺ ደስ ይበልሽ እንዲህ አታድርጌ አልልሽም። ከዚህ በኋላ እኔ በቃ ሰው ሳትሆኝ ሰው አድርገሽኛል። ተርበሽ አሳድገሽኛል፣ ተጠምተሽ አሳድገሽኛል፣ መሆን የማይገባሽን ሆነሽ አሳድገሽኛል። ከዘመዶችሽ በእኔ ተቀያይመሻል። ከዚህ በኋላ ኖረም አልኖረም የሚል ደረጃ ላይ ነው የደረሰኝ። ነው ታገኘዋለሽ፣ ግን በቃ ደስ ካለሽ እሺ ነው ያለኝ። ግን እሱ ነው ገብተሃል፣ አሁን ማግባት አለ ደርሷል፣ እጮኛ አለችው። ማነህ አንተ? እህቱን እሱ እንደሆነ የሚያገባው ምን አውቃለሁ ማንነቱን። የማንነት ጥያቄ ከባድ ነው። ዮሐንስ፣ እኔ ከዚህ በኋላ ከአንተ ምንም አልፈልግም። ቀረኝ እድሜን እኔ እግዚአብሔር ይመስገን፣ ግን ልጄ አግኝ አባት አለኝ ይበል። በማቴሪያል አይደለም እኛ አሁን አንተን የምንፈልግ ወይም ለገንዘብ ብለን አይደለም። ሰው ውጭ ስላለ ይደለዋል ብዬ አላስብም። ዮሐንስ ደልቶ ደግሞ እኔን ዝም እንደማትለኝ አውቃለሁ። በህይወት ካለ ልጄ በለው፣ ልጅህ ያግኝ። ኤልያስ ዮሐንስ ይባላል። አንተ ስም ያወጣህለት ጽናት ብለህ ነው። አንተ ባወጣሁለት ጽናት አድርጎ የሰላሳ ዓመት ልጅ ሆኗል። የራሱ ጌታ ሆኗል። አሁን ሊያገባ ይችላል አላቅም፣ እንዳለችው ጠረጥራለሁኝና እንደው ሲያገባ አባት አለኝ ይበል። በህይወት እንዳለ በእርግጠኝነት ሰምቻለሁ። ምክንያቱም የዚህ የተስፋዬ እህት
كأسمرة متى نبر ككندا اندال زمدوش ونسوا سلام متاوك اندال منتريا كتماوس اندامينور عندنا من ما هو نسل كوتشم تسطوينا برسلكم عين نسام من عندهن كيزو علاقم سلكم درسينا بركة أسمرة جن التساكلين لكن يو التشالك بتأم بتأم نبر من واتدا وهلا تاچن من دهون واتت نبر كوني بس من دم تاين كونجوني نا بتأم نبر جزي أتشن كونجو جزي نبرنا جزاير فكرنا ده مهم فريستا موني كوتيل عالجايزن نبر من نور عرات كتر عيرة صوب ما شيء مسوم بيت نا يبيت سبت على كعبنا نبر قادين وشوم بزود استين وشان نبرهم نا تدارن دار له لو بحال عليه سماو أسمرة تدارن دار نبر ودي جو تدار نبر وطلو سامي تشالو بقى بزاكيس كأسمرة ميم توت قادين وشود استين وشان نبرهم غير يا من مال نبر قديلا من نبر ممكن أتو بيا ممكن متى بقول أنا كنو وتشالو لي دلوا على للم كذي هيدو برد دارين دميونو انسامالن بيت سبدمو بتم بزوالين يعني إذا ملياك سياقوش نجوا تشالوين سينعقولن بزو يمي دلوا سويلم يعني عند مسوهني هونال سكاندلي كنيجا مجانا ينوصلكم عندنا جركو تقارطوان عندهم موبايل إللم سوم بس وصلنا درجة إيتو إيرترات أورنت أستوعز أولو بياس بالو بس وصلنا جرنو إن الناس تقارط إللم كرتها بكان بيجنوا ماسوينجي ياسك أيام كنا قرينا وين إني إنكِ دي عقب ثالث بلو ثوريم سمتوا كونا إني إندارلوني ماكسيمم بس هم تلاقي نيدا ولا لينا برا ما تالينا ميدا ولا لين إني متابعنا برا نعند دي ساعة دا ولا ليه لين أنا نورالن بتأم بزورين نورالن بتأم بزي ساعة ساعة جابي هونش بي هون منام نميله نما كان نورالن نورالن الناتوم ستتام ما نورالن عايزو هي يالكوت نبرة من ديت من مرت تحت يطلع له كذا من ترى جينا المستشفى اللي على شو يلاقي نبرة نورا نبرة هيز نورمالي أبانا من يا وارا ونبرة برمي لك اللي نبرة سكرات نعمة تو إن ردا دانا دولوا لي سامن تدولوا اللي شالوا ولا سامن ساي دول كرة وأنا قد دقت من سامن تمسك تبك سامن تور ورن ور أمت أمت أنا أمت ولا دو كان يملي نبرة بس ما كباي ما تشونه ينقرنيان نورو بتأم كبارن دونه نا يا وناتي توصل عليك إند بناتو بهدو نا بيتن دالاتا ميبلاون دالاتا سراغن كبارن دونه إزا تكنيشال نبرزي ميكانيكال تكنيشال نبرنا بزوم كذا بحالا لي أمبول فابريكا منا من تك أتري يسرع هوني يعني يوم الفابريكا وس قبيتش يسرع هوني بتأم كبارنو كوت تراشو منا من إلين يعني نا برتان جدا دي وتهال برتا من أمن الوال كندا قبطو عندي هلا تدولا لين هتو تشالوت دوم من الدارين غير عندك كل تاي ما ترش دولا أنت هتو تشي هنا سنيا صادق أشوز نا كذا نو هيدو تنسو نا أنت هنا أمنت نو مثلا إذا هنو يج أو على يج أفرالو من أين أمنت من ده أنا لقب نيك هتو تشي قام تسمع مش من وراي مثلا من نسلا يا صادق قاتشون قال لي جو تاي مثلا بيت أميج أو على يج أفرالو بت أمادش نعكرني هنا بيني بلو أنا عندي أنت تاجس دزي ما نعكره إلا ما توت أمين بيون هتوشنا شو نا أستول بيو زغان تفا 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 جينا هون نورو نورو عندي هي تصفي ملك سوية منتوريا كثمان دمينور إندوم مسماهوت عندنا كبيت سوو شو قاعد تندالو جينا هون سوية نورندال أسمرام متون دم ما ياك نيسماهوت يوهانس على فوق مبالغ فوتو بميلت فو على كلاشو نسو بميسات أشو سلك وين لوبي أندارجي وين ملني بميلت فو سلك يتن دالنا سون قام باي سمان نانتا كسم ماشو وادين وتشون كلاشو زمرو تشون كلاشو عند تاجنا يم بخزابير سمت أيك أشوان أدي أبوان سرانة برابرن موني كوتيل أرات كتر على جايزنا برمن نور كذا عدي سفر بيتا كراين أبي ترجع ندولر كتو سوادة تعلياني ده كرسنون انداس نساوادة تعلياني ده تدلوكو مرة جاونا انتو ناتو هاي مانو تنو ميبالو يباتو اچون سمالاكم ناتو هاي مانو تنو ميبالو تعليان نبرا موتو سي موتو نو سوادة كندا يهيدا اهتو اچو ناچو ولت اهتو اچو زالو نو يوصر واندمو جرمان آگري نوران نینا گرینه بر جرمن اگر آن دوند مالی میگیری. هست از آرتن یا متولی باباین آرتن یا متولی یه دوولو لینگه. دیمه چرا شب آگمی لی بابیه تولد حمله سباتن. اون سه وقت حمله آن دن. آدرلم آگمی آن دن بابیه تولد او حمله سباتن. اون سپ آگمی آن دنو کزیه دو.
በጥንጥነቱ ነው የሚያቀው በቃ ገና ጥንጥ ደም ሆኖ ነው የሚያቀውና ለተወሰነ ቀን ነው ያቀፈው በጣም በጣም መስዋዕት ከፍዬ ነው ያሳደኩ መስዋዕት ከፍዬ ኢየሱስ ሳስበው ህልም ይመስለኛል የሰው ግንባር እንዴት ያቃጥላል መሰለ ገና ስታይ ፊታቸውን ቅጭም እያረጉ አያቴ ማርቤት ሰጥቶኝ ማርቤት ውስጥ ነበር ምን ነው እኔ መጨረሻ ላይ ገርማል መታገል ሲያቅተኝ ቀበሌ ውስጥ ነው የገባሁት ቀበሌ መጨረሻውን ስራ ጠቅላላ አገልግሎት ብሎ በ127 ብር ስበዋል ከዛ ደግሞ በርታ ስል እኔ በጣም እኔ ይገርመኛል ተማርኩ እሱን እያስተማርኩ እኔ ማር ነበር ልብስ አያምረኝም ምግብ ምንም በቃ ብዙም ሴሪየስ ሆኜ ትምህርቴን ጀመርኩና ዲፕሎማዬን ሲይዝ ከዛ አንስተው የሆነ ቢሮ ከተቱኝ ከዛ በኋላ ህይወት እየተሻሻለ መጣ ከ127 ብር ወደ 6000 ብር ገባ ግን ያን ስከፍል ቀልድ እንዳይመስል ከአውቶቢስ ተራ ወንጌት በእግሬ እየሄድኩ ነበር የምማር ከወንጌት ፍሌ ሀወሊያ ትምህርት ቤትን ታውቀዋለህ አዲስ ዩኒቨርሲቲ አለች አንዴ እዛ እማር የነበረው በእግሬ እየሄድኩ ነበር ታምናለህ ያን ለሱ የሚሆነውን እንትኑ ለቁርሱ ዳቦ መግጃ ይሆናል በእውነት ነው የምልህ ድቁናውን ተቀብሎ ከደብረ ሊባኖስ ሲመጣ እሱ ወረቀቱ ሲያሳይኝ እኔ ቀጥታ ወደ ሚካኤል ነው የሄድኩት የጠየቅከውን ነገር የጠየቅኩን ሰተኛል እና ክበር ነው ያልኩት እግዚአብሔርን የጠየቅኩትን ሰተኛል በቃ አልኩኝ አልፎ ሲመጣ ድቁናውን ከተክለ ሃይማኖት ደብረ ሊባኖስ 3 ቀን አድሮ ነው የመጣው ድቁናውን ሊወስድ አዎ ድቁና እዛ ነው የሚሰጠው እዛ ሄዶ ነው ድቁና ቤተክርስቲያኑ ጻፈለት ተፈትኖ አልፎ ሲመጣ በቃ የጠየቅኩን ሰጠኸኝ አልኩ ከሀብት በላይ ሁሌ ደግሞ ምን እንደልምድ ወደ ቢሮ ሲሄድ በቃ ልጆቹ ያው የሰፈር ልጆች ብልሽት ብለው ድንጋይ ላይ ቁጭ ብለው ጫት ሲቅሙ ጠዋት አያቸዋለሁ ምሳል ሰጠው ደግሞ ስበር ከፓስተር አውቶቢስ ተራ በቀን 4 ይመላለስ ነበር ታምናለህ እዛ ጋር ነበር ቀበሌና ስሮጥ መጥቼ ምሳውን አሙቄ ከሌለም ሰርቼ ተዳፍቼ እሱ ስትመጣ ምሳውን አብልቼ የተቋጠረ ምሳ እንዳይበላ ምናልባት ሁሉን ያመብኝም እሷን ደግሞ ቀምሰን እሱን ትምህርት ቤት አድርሼ ደግሞ እየሮጥኩ ውስጥ ለውስጥ በሚካኤል በምናምን አደርግና ቢሮ ገባል እዛ ሰፈር የሚበሉት ልጆች አይገቡም ቢሮ እኔ ቀድሜ ስገባ እና እንደዛ ስመላለስ ስወጣ ቁጭ አሉ 11 ሰዓት ወይም ትምህርት ቤት ውዬ ስመጣ ቁጭ ብሎ ሳገኘ ጌታ ሆይ አደራህን እላለሁ በቃ ይህን ልፋቴን ቆጥረ የነኝህን ልጆች እንደ እንዳታረግብን ፈጣሪ ሁሉ ተንበርክኬ ነበር ማለቅስ ተንበርክኬ ጌታ ሆይ አደራህን ወይንም ውሰደኝ በቃ ከዚህ በላይ አበሳ የለም ወደ አንተ መምጣት ጸጋ ነው ስለዚህ ውሰደኝ እሱን ከሚበላሽል ነበር አንድ ቀን እንዲሽ ብሎ ውልፍች ሳይ ክብር ይስፋ ሁሉ ፊቱን ሲያጠቁርብህ ሌላው የሚሰራውን ስራ እንኳን እኔ እንዳልሰራ አይቀጥሩኝም ዘመዶች ስንቱን እኔ አንድ ቀን ምን እንዳልኩ ልንገር እንዴ ክፉ ቀን መጥፎ ነው ሁሉን ያስቀይመሃል ማርያምን ሁሉን ጌታ ሆይ አልኩኝ ይሄ ክፉ ቀን ይለፍና ዘመዶችን አልቀየም አልኩ የምታዩ ነገር በእውነት ነው የምልህ እኔ አንድ ቀን የማረሰው ለቅሶ ገጠመና ወንድሜ ሞቶ አሰላ ሬሳ ጭነን ሄደን እና አንድ ዘመድ ያለች አፏ ዝም ብሎ ነው ከዛ ሁላችንም ተቀብጠን ኢማጂን እሷ እዛው ነው የምትኖረው እና በአይን ትጠቅሳለች ሰዎችን ምንድን በቃ አልገባኝም ምንድን እናንተ ምን ሆና ነው በአይን የምትጠቅሰው ስለ ግብዣ ልትጋበዝ የስል እሷ ቤት ኢማጂን አስበኸው ከዛ ምንም አላልኩም ዝም አልኩና ከተጠቀሱት ውስጥ አንዷ ስትመጣ ለምንድን ነው ቅድም ይጣ እርጎ እንድንጠጣ ነው እንዴ አልኳት ያ ትንሽ ነገር ነው ይኖ ግን በዛን ሰዓት እኔ ብድር አልመልስም አዲስ አበባ ብትመጣ እኔ ብድር አልመልስም ይኖ አዘነ ውስጤ በጣም ከወንድሜ ሞት ይልቅ የኔ መጉስቁልና ውስጤን አደመው እና ያ በቃ በጣም ይሰማኝ ነበር ዋይ ለምን እኔ ላጣው ሌላው ለምን እኔ በጣም ነው የምጠነቀቀው በዚህ ነገር እኔ ዳን ከማስቀየም አስተዳደር ሞኝኩኝ ሰራሁ ቀበሌ ስገባም ከፍ ከፍ እያልኩኝ በእውነት ነው የምል ሁለት ሰው እንዲህ ቢቆም ኢሚዲየትሊ አይን የሚያርፈው ደሃዋ ላይ ነው ምክንያቱም ደሃ ይቀየማል ያ በሀብቱ እንደሚመካ ያስባል ያቺ ግን ምንም ስለሌለ እንዲህ ዘቅዘቅ ብላ የምታይ ወደ ላይ ነው ምክንያቱም የማያበላልጥ እሱ ነዋ እና የድሆቹ ምርቃት ይመስለኛል እኔ እግዚአብሔር በሚያውቀው ዋን ደይ ጉቦ ተቀብዬ አላቅም። ኢን ዋን ደይ ሻይ ጠጥቼ አላቅም። ከሰው ከማንም እላፊ እንዳገኝ አልፈልግም።
ምክንያቱም ያቺ ዳሰሰጠኝ ምን እንደሆነ ኬዝ ዋቃለሁ አንድ ታሪክ ልንገርህ የሚያስተምር ነው አንድ ሆቴል ባለ ሆቴል ነውና ሴትዋ በተክርስቲያን የኔ ቢጤ ናቸው ወጣት ናት ግን በቃ ተለቅ ያለች ሴት ናት ታማሚ ናት መሃን ናት ሚረዳ ስትጠጣ በተክርስቲያን ሄዳ ስለምን ተማርያም ብለምን ሆነ ሆቴሉ እንደዛ ነውና እሷ እዛ በሄደችበት መሃሉን ቆፍሮ ሽንት ቤቱን በሷ ቤት በኩል አሳልፎ ቱቦ ውስጥ ከቶ የሱን ሽንት ቤት ስቶር አርጎታል እና ቁም ሽንት በቃ በሷ ቤት ነው የሚያልፈውና ስትመጣ ሲሚንቶ ተለሱ ነው ምናምን ትጠብቅ ደሃ ናት ወይ እግዚአብሔር ይስጥልኝ ብላ እንትና አንጥፋ ነው የምታድረው ካርቶን አንድ ሌሊት አረንጓዴ ሽንት ቤቱን ሞላ ተኛችበት ልብሷ ሁሉ በሰበሰ ከዛ ቁጭ ብዬ መጡ ጎረቤቶቹ ገለዋን አጥቦ ሌላ አልብሶ አረ እንዲሆን እንዴ እንዴት ሆነ እንደዚህ ሆነ ሲሄድ ሳይ ሆቴል ነው እና ሰውየውን ገና ሲያይም በቃ በጣም እንዲጠጋጋኝ ፈለገ እና ሴትዮዋን አውጧት ታጥባለች ምናምን በቃ አስወጧት ከቤቷ አልኩ እቃው ሁሉ ተበላሽቷል በቃ አስወጡት ችግር የለም አልኩኝ በጣም አዘነ ውስጤ እምባዬን ወደ ውስጥ እየዋጥኩ ነው እንዴ ማን ነው ባለቤቱ መጥቶ ያናግረኝ ስል እምቢ አሉ ከዛ ደወልኩና ጤና ቢሮ መርዝ አስመጣሁኝ አለ እዛ ስከተው መርዙ ቀጥታ ሽንት ቤቱ የት ጋር እንደሆነ ታውቃለህ ያንተ አይደለም አይደል አልኩት አው መርዙን እዛ ከተትና ከ15 ደቂቃ በኋላ ያ ቢጫ ከለር እሷ ቤት መጣ ይሄ ታዲያ ማን ነው አልኩት እኔ እንጂ አለኝ እኔ እንጂ አትበሌ ማን ነው አልኩት እንነጋገር ምን ታናግረኛለህ አልኩት ያንተ ነው በቃ መን አልኩት በቃ ጭቅጭቅ ተነሳ በብሩ ብዙ ቦታ ሆቴሎች አሉት ኦኬ አልኩት ነገ ስጋ እንዳታርድ ወጥ እንዳትሰራ ምን እንዳትል አልኩት አልፈራኝም ቢሮ መጣ እንዲኖር አጣ ብሪቶ በኋላ እሱን አፍንጫ ጋር አድርገው ወይንም በኪስ ክተተው እሱን ይዘህ ሂድ ግን ነገ እንዳትቀቅል ምናምን ምናምን አልጠበቀኝም ለሌሎቹ ሰጥቷል ከኔ በላይ ላሉት ለወረዳ ለመለክል ከተሞች ምናምን ይመስለኛል አላቅም ጠዋት ፖሊስ ምን ደብዳቤ ጽፌ ያስኩና ሲሄድ ሙሉ ነው ስጋ ታምናለህ የአምስት በሬ ስጋ ላይ አሽጌ ወጣው አምስት በሬ ምናምን ይሆናል አሸኩ ቅቅሉን እንዳለ አሸኩ የዚህ ሴትዮን ቤት ትነቅልና ሽንት ቤቱን እድሮ ቦታ አድርገን ታንከርህን ከፍተ ሽንት ቤት እዛ መግባቱን ሳይ የዚህ ሴትዮ ቤት ወደ 3 እና 4 ሜትር ወደ ታይ ቆፍረ ድንጋይ አስገብተ የድሮ ቤቷን ስሰጣት ይከፈታል ብዬ ወጣ ከዛ እንዳንተ አይነት ልጆች የዛ ሰፈር ወጣ ገባ የሚሉ ሊያስደበድበኝ እንደፈለገ ሲያወሩ ሰማ እኛንን ምን ገልሃሉት አየ እውነት አለች እኛንን ምን ገልሃሉት ብቻውን እኛን ከሸኙ እኛ የኛን ግሩፕ ከሸኙ በኋላ ጠርተው ሌላ ሰው ነው የሚነግረኝ የሰፈር ሰው እሷን ጫፏን ብትነካ ልጇን ወይ ምናምኗን አንድ ነገር ብታ አንምርህም አሉት አንምርህም እንገልሃለን አሉት እንገልሃለን በቃ ልጆቹ የሚፈሩ ናቸው በሳምንቱ ሰርቶ ቃቸውን አስገብቶ ልብስ አልብሶ ምናምን ጠራኝ በሉርሶም ግቡ አልኩ አስገባው ከዛ ስጋ ቤቱን ከፈትኩኝ እና ያ አካባቢ ህዝብ ወጥቶ ነው የመረቀኝ ነው ዳህን ስታይ ነው እግዚአብሔርም የሚመለከትህና ብር አሁን በዛን ሰዓት ለኔ 10 ሺህ ብር አይደለም 200 ብር ለኔ ብዙ ነው ነግሬያለሁ ቤቴ ባዶ ነው እሱም ይመስለኛል ልጄን የባረከልኝ ማሙሽዬን ግን አመሰግናለሁ ውብ ያንዳርጌ በጣም አመሰግናለሁ እኔ የረሳሁትን ነገር ቀስቅሰ ይሄንን በማድረግ እጅግ አመሰግናለሁ የወለድከው ልጅ ይባረክ እኔ በልጄ እንደተደሰትኩ አንተም በልጅ ተደሰት በጣም ነው የማመሰግነው ውቤ የእናንተ ምድል ቀንቶ እንግዲህ ልጅ አባቱን ያገኝ እግዚአብሔር ይስጥልኝ ልጆቼ ተባረኩ ክብሩ ነው በዘመናችሁ ክፉ አያችሁ በተለይ አትለዩ ከምትወዷት ልጅ አትለዩ በእውነት ቅስም ይሰበራልና ለማንም አልመኝም መለየትን እግዚአብሔር እህል ውሃን ሲያረዝመው ጥሩ ነው አመሰግናለሁ